ስለዚህ ምንድነው ምናደርገው? በመጀመሪያ ከመጀመሪያ ውስጥ ከመጨረሻው አሳያችኋለሁ። ኔትወርክ እኛ ሳናውቀው ሞባይል ዳታ ስንከፍት ፌስቡክ ስንጠቀም በትንሽ ጊዜ ብራችንን አልቆ ስናገኘው እሱን እንዴት ማስተካከል እንችላለን፣ እንዳይቆርጥብን የምናደርግበት መንገድ ምንድን ነው የሚለውን ነው ማሳያችሁ ማለት ነው። በመጀመሪያ ፕላይ ስቶር ውስጥ እንገባለን። ፕላይ ስቶር ውስጥ ገብተን የሚስተካከል ሴቲንግ አለ። ብዙውን ጊዜ አናውቀውም እኛ ዳታ ስንከፍት ውስጥ ለውስጥ አፕዴት የሚያደርጉ አፕሊኬሽኖች አሉ በራሳቸው ጊዜ። እንዲሁም ደግሞ ፕላይ ስቶር ስንገባ በራሱ ጊዜ አፕዴት ያደርጋቸዋል። እሱን ለማቆም ምን ማድረግ አለብን? ወይም አንደኛ ብራችንን ቶሎ ቶሎ እንዳያልቅብን ዳታ ስንከፍት ወይም ኔትወርክ ስንከፍት ቶሎ ቶሎ እንዳያልቅብን፣ ሁለተኛው ደግሞ ምንድን ነው ስልካችን በጣም ፈጣን እንዲሆን የሚያደርግ ነው። ሁለቱን ነገር ለማድረግ ምን ማድረግ አለብን የሚለውን አሁን አሳያቸዋለን ማለት ነው። ስለዚህ እዚህ ጋር ፕላይ ስቶር ውስጥ ገባችሁ። እዚህ ጋር እንደምታዩት እዚች ላይ ሶስት ሰረዝ አለች። እሷን አንድ ትነካላችሁ። ስትነኩ ሴቲንግ ውስጥ ትገባላችሁ ማለት ነው። ሴቲንግ ውስጥ ስትገቡ ማለት ነው እዚህ ጋር በቀይ የማሳምርበት እዚህ ጋር የመጀመሪያ አፕ ዳውንሎድ ፕሪፈረንስ ኦቨር ኤኒ ኔትወርክ የሚለውን እሱንን እንነካለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ሶስት አማራጭ አመጣልናል። ኦቨር ኤኒ ኔትወርክ፣ ኦቨር ዋይፋይ ኦንሊ አስክ ሚ ኤቭሪ ታይም ይላል። ስለዚህ አፕ ዳውንሎድ ስናደርግ በራሱ ጊዜ ኔትወርክ ሲያገኝ፣ አንደኛ የሚጀምረው ኔትወርክ ሲያገኝ በራሱ ጊዜ ዳውንሎድ ያድርግ ወይ ነው። ኔትወርክ ወይም ዳታ ስትከፍቱ በራሱ ጊዜ ያደርግላችሁ ወይም አፕዴት ያድርገው ነው። ሌላው ደግሞ ዋይፋይ ባገኘበት ጊዜ አፕዴት አድርግ ወይ ነው። ስለዚህ ዋይፋይ ባገኘ ጊዜ በራሱ ጊዜ አፕዴት እንዲያደርግ ዳውንሎድ እንዲያደርግ ከፈለጋችሁ ይህን ማድረግ ትችላላችሁ። ግን በማንኛውም ጊዜ እኔ በፈለግኩበት ጊዜ እኛ በፈለግነው ጊዜ ዳውንሎድ ለማድረግ ነው የምንፈልገው ከሆነ ማለት ከፈለጋችሁ እዚጋ አስክ ሚ ኤቭሪ ታይም ማለት ትችላላችሁ ማለት ነው። ስለዚህ እኔ ምንድን ነው ሪኮመንድ ማድረጋችሁ አስክ ሚ ኤቭሪ ታይም የምትለዋን ታደርጋላችሁ። ከዛ መቀጠል ደን የምትለዋን ታረጋላችሁ ማለት ነው። እዛ አውቶ አፕዴት ሀብስ የምትላለች አሁን ይሄ በራሱ ጊዜ ዳታ ስትከፍቱ በራሱ ጊዜ ስልካችሁ ውስጥ ያለውን አፕሊኬሽን አንድ በአንድ ምን ያደርገዋል ማለት ነው አፕዴት ያደርጋል። ለምሳሌ እዚ ጋ ይሄን አንድ ክሊክ ስናደርገው ሶስት ምርጫ ቅንድ እንደ ቅድሞ አለ። ኦቨር ኤኒ ኔትወርክ አፕዴት ላርግላችሁ ነው የሚለው። እሺ ዋይፋይ ባገኘው ጊዜ በራሴ አፕዴት ላርገው ወይ ነው የሚላችሁ። ሶስተኛው ደግሞ ዶንት አውቶ አፕዴት አፕስ ይላል። ስለዚህ አሁንም ሪኮመንድ ማድረጋችሁ ዶንት የምትለዋን ነው። ለምን መሰላችሁ? እዚህ ጋር ኦቨር ኤኒ ኔትወርክ የሚለው ካረጋችሁት እናንተ ኔትወርክ ስትከፍቱለት በራሱ ውስጥ ለውስጥ አፕዴት ያደርጋል፣ ብራችሁን ይቆርጥባችኋል፣ የስልኩን ፍጥነት ይቀንስባችኋል ማለት ነው። ስለዚህ ኦቨር ዋይፋይ ኦንሊ ከሆነም ይሄም ዋይፋይ ስትጠቀሙ ስልካችሁ ቢዚ እንዲሆን ያደርገዋል ማለት ነው። ስለዚህ እናንተ ማድረግ ያለባቸው እዚህ ጋ ዶንት አውቶ አፕዴት አፕስ የምትለዋን ታደርጋላችሁ። ከዛ በመቀጠል ደን ትላላችሁ ማለት ነው። ሌላኛው መንገድ ደግሞ ምንድን ነው? አሁንም አውቶ ፕላይ ቪዲዮ የምትላለች እሷንም ልክ እንደ ቅድሞ አሁን ሶስት ምርጫ አለው። ይችንም ታችኛዋ ላይ ዶንት አውቶ ፕላይ ቪዲዮ ምትላለች እሷን አንዴ ክሊክ ታደርጋላችሁ ማለት ነው። ኦኬ፣ ስለዚህ ይህንን በዚህ ጨረስን ማለት ነው። ሌላኛው መንገድ ደግሞ ምንድን ነው? ዴቨሎፐር ኦፕሽን የሚባል አለ። ዴቨሎፐር ኦፕሽን ውስጥ ገብተን ስለዚህ እሱን ለማድረግ እዚህ ጋር ሴቲንግ ውስጥ እንገባለን። ሴቲንግ ውስጥ እኔ እዚህ ጋር ነው ሴቲንግ ያለ እዚህ ጋር እንደምታዩት ወይም ደግሞ ሴቲንግ ውስጥ ስልካችሁ ላይ ትገባላችሁ። እዚህ ጋር ሴቲንግ የሚል አለ። እሱ ላይ እንገባና ዴቨሎፐር ኦፕሽን የሌላችሁ ምን ታደርጋላችሁ? ዴቨሎፐር ኦፕሽን ለሌላችሁ ማለት ነው እሱን ለማምጣት አባውት ፎን ሚል ትገባላችሁ ማለት ነው። ስለዚህ እንደ ስልኩ ይለያያል። ለምሳሌ እኔ ሲስተም ውስጥ ነው ያለ አባውት ፎን የሚለው። ስለዚህ አሁን ማሳያችሁ ዴቨሎፐር ኦፕሽን የሚል ስልካችሁ ሴቲንግ ውስጥ ለሌለ ነው። እሱን ለማድረግ እዚህ ጋር አባውት ፎን ትገባላችሁ። አባውት ፎን ትገባላችሁ። እንደገና ላሳያችሁ፣ ሲስተም ላይ ትገባላችሁ። እንግዲህ እንደ ስልኩ ይለያያል ብያቸዋለሁ። ከዛ በመቀጠል አባውት ፎን
ከዛ ቢልድ ነምበር ምትላለች እሷ ላይ ማለት ነው። በቀይ በቀይ ማመለክታችሁ በቀይ በቀይ የከበኩ አሳያችኋለሁ። እሱን ላይ ነው ማሳያችሁ። እሱን መከታተል ትችላላችሁ። ስለዚህ ቢልድ ነምበር ምትለዋን ሰባት ጊዜ በተከታታይ ተነኩታላችሁ። ጠቅ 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 ታርጉታላችሁ ማለት ነው ሰባት ጊዜ። ስለዚህ አሁን እኔ ስነካው ምን እንደሚለኝ ይዩት። እዚህ ጋ ኖ ኒድ ዩ ኦር ኦልሬዲ ዲቨሎፐር ኦፕሽን አለህ ነው የሚለኝ። ስለዚህ ስላለኝ አያስፈልግም እያለ ነው። ስለዚህ እናንተ የሌላችሁ ሰዎች ይህንን ሰባት ጊዜ ትንኩታላችሁ ይመጣላችኋል ማለት ነው። ስለዚህ አሁን ዋናውን ለማሳወቅ የፈለግኩት አሁን እዚህ ጋር ዴቨሎፐር ኦፕሽን ምትል እንገባለን ማለት ነው። ከዚህ ውስጥ ስክሎር ስክሎር እናደረግና ምን እናደረጋለን? የስልኩን ፍጥነት ለመጨመር እዚህ ጋር ዊንዶውስ አኒሜሽን ስኬል ትራንዛክሽን አኒሜሽን ስኬል አኒሜተር ዱሬሽን ስኬል የምትላለች እሷን እየነካቸው እሱ ለምሳሌ እንድታደርጉት አኒሜሽን ስኬል 0.5 የምትለዋን ነው ማድረግ ያለባችሁ። ሌላው ላይ እንዳታደርጉት ይህን ማድረግ አለባችሁ። ዊንዶውስ አኒሜሽን ስኬል የምትለዋን ማለት ነው። አሁንም ትራንዛክሽን አኒሜሽን ስኬል የምትላለች እሷንም ልክ እንደዚያው አኒሜሽን ስኬል 0.5 የምትለዋን ታደርጋላችሁ። በመቀጠል አኒሜተር ዱሬሽን ስኬል የምትለዋን አሁንም ልክ እንደዚያው ትገቡና አማራጭ አለው እዚህ 1 2 3 4 5 6 7 8 ወደ 8 አማራጭ አለው። እሱን ትገባል ታስተካክላላችሁ 0.5 በዚህ መንገድ እናስተካክላለን። ሌላው ስልካችን ውስጥ ለውስጥ አፕዴት እንዳያደርግብን የምናደርገው ሌላኛው መንገድ ምን የሚላል መሰላችሁ? ሶ የት ላይ እንገባለን? ኦኬ ስለዚህ እዚህ ውስጥ ዴቨሎፐር ኦፕሽን ውስጥ ስልካችን ኢንተርኔት እንዳይቆርጥብን ቶሎ ብራችን ሞልተን እኛ ሳናውቀው አልቆ የምናገኝበት ምክንያቱ አንዱ ይሄ ነው። ስለዚህ ባክግራውንድ ፕሮሰስ ሊሚት ሚላል እሱን ፈልጋችሁ ዴቨሎፐር ኦፕሽን ውስጥ ፈልጉና ምን ታደርጉታላችሁ? ባይ ዲፎልት የሚያደርገው ስታንዳርድ ሊሚት የሚለው ላይ ነው የሚያደርገው። ስለዚህ እንደዚህ አደረገው ማለት አልተቆጣጠር ነው ማለት ነው ስልካችን። ስለዚህ ምን እናደርጋለን? ኖ ባክግራውንድ ፕሮሰስ ምትላለች እዚህ ጋር እንደምታዩት እሷን አንዴ ክሊክ እናደርጋለን ማለት ነው። እንደዚህ ያደረግ ነው ማለት ባክግራውንዱ ኢንተርኔት ሲያገኝ በራሱ ጊዜ ፕሮሰሱን ያቆምልናል ማለት ነው። ስለዚህ እንደዚህ አድርገን በዚህ እንጨርሳለን ማለት ነው። ሌላኛው መንገድ አሁን ማሳያችሁ ነገር ምንድን ነው? ሴቲንግ ውስጥ እንደ ቅድሙ እንገባለን። ሴቲንግ ውስጥ እንገባና እንግዲህ እንደ ስልኩ ይለያያል። ለምሳሌ እኔ ዌርለስ ኔትወርክ ነው የሚል ያለው እንግዲህ እዚህ ውስጥ ገቡና ምን የሚል ትፈልጋላችሁ? ሞባይል ዳታ የሚል ትፈልጋላችሁ ማለት ነው። እንግዲህ የስልኩ ሴቲንግ ይለያያል ብያቸዋለሁ። ስለዚህ ምን እናደርጋለን? ሞባይል ዳታ ሴቲንግ የሚለው እንገባለን። እዚህ ውስጥ ሶስት ነገር ይመጡልናል ማለት ነው። ኔትወርክ አፕስ የሚል አለ ለምሳሌ የመጀመሪያው ማለት ነው። ኔትወርክ አፕስ ይህን ስንከፍተው ኢንስቴል የሆኑና ሲስተም አፕስ በራሱ ሲስተሙ ላይ ያለ ኢንስቴል ያልሆነ አፕሊኬሽን አለ እዚህ ላይ ይሄ ሲስተም ማለት ነው። ስለዚህ እነዚህን የእናንተ በሙሉውን ኦፕን ኦፕን ከሆነ ምን ማድረግ ያለባችሁ? ይህንን ኦፕን ቼክ አንቼክ ማድረግ አለባችሁ ማለት ነው። ቼክ የሆነውን አንቼክ ማድረግ አለባችሁ ማለት ነው። ሞባይል ዳታ የሚላለ ኢንስቴል አፕ የሚላለ ሞባይል ዳታ ዋይፋይ በዋይፋይ በሞባይል ዳታ። ስለዚህ ኢንስቴል የሆነው አፕሊኬሽን በሙሉ ቼክድ ከሆነ ይሄ በሙሉ ምን ያደርጋል ማለት ነው? ኔትወርክ ወይም ዳታችሁን ስትከፍቱ ውስጥ ለውስጥ ራሱ አፕዴት ያደርጋል። ስለዚህ ያኔ በአንዴ የሞላችሁት ብር ያልቅባችኋል ማለት ነው። በጣም ትልቅ ሚስጥር ነው ይሄ ማለት በጣም እንግዲህ ከዚህ ጋር እንደምታዩት ይህንን አፕዴት ያደርገዋል። ስለዚህ ምን ተጠቅሚበት ነው እንደዚህ ቶሎ ያለቀብኝ ብሬ የሚሉ ሰዎች አሉ፣ ብዙ ጊዜ ማለት ነው። ጓደኞች ምናምን ስላሉ ማለት ነው ኮሜንት የሚጻፍልኝ ስላለ እሱ ለእሱ ነው ይህን ቪዲዮ መስራት የተገደድኩበት ማለት ነው። እዚህ ጋር እነዚህን አንቼክ አንቼክ ማድረግ አለባቸው እናንተ። እኔ አሁን ሁሉንም አጥፍቻለሁ ማለት ነው። የምፈልጋቸውን ነው ቼክድ ያደረኳቸው ማለት ነው።
ስለዚህ እንደዚያውን እኔ መጠቀም ስለምፈልግ እንደዚህ ለምሳሌ ቴሌግራም ወይም ቴሌግራም ፕላስ ይላል እሱን ቼክ አድርጌዋለሁ። ምክንያቱም ይህን ቼክ ካላደረኩት ቴሌግራም ልጠቀም ስል አይከፍትልኝም ማለት ነው። ኦፔራም ፌስቡክ መጠቀም ስለምፈለግ ይህን ቼክ አድርጌዋለሁ። ይህን ቼክ ካላደረኩት አይከፍትልኝም ማለት ነው። ስለዚህ በዚህ መንገድ መቆጣጠር ትችላላችሁ። በዋይፋይም ከፈለጋችሁ የሁሉን ዋይፋይ ባገኘ ጊዜ አፕዴት ያድርገው ማለት ከፈለጋችሁ ሁሉን ቼክ ማድረግ ትችላላችሁ። ግን እኔ የምመክራችሁ ሁሉንም አንቺክ ዳንቺክ ብታደረጉት የምትፈልጓቸዋል። ለምሳሌ ኢሞ፣ ኦፔራ፣ ፌስቡክ እነዚህን ኢንተርኔት እና ፌስቡክ ስለምጠቀም እነዚህን መርጬ ቼክ አረጋቸዋለሁ ማለት ነው። ለምሳሌ እዚህ ጋር ሁለቱን በዚህ በሞባይል ዳታ ወደ ታች ስትወርዱ ኦፔራ ሚኒ ፔራ ሚኒ ኔክስት የምትላለች እቺ በጣም ዝቅተኛ ሜጋባይት ነው የምትወስደው፣ ብዙ አይቋጥርም። ይች ነጯ ኦፔራ ካለቻችሁ እሷ በጣም አሪፍ ነች። በእሷ ብትጠቀሙ እኔ በጣም መክራችኋለሁ። አሁን ይሄ ኦፔራ ሚኒ በጣም ብዙ ብር ይቆርጣል የራሱ። ስለዚህ በዚህ መንገድ ማስተካከል ትችላላችሁ ማለት ነው። በጣም አሪፍ ነው። በዚህ መንገድ እነዚህ አንቸክ ዳንቸክ ታደርጋላችሁ የምትፈልጓቸውን ኔትወርኮች ማለት ፌስቡክ የምትጠቀሙበትን ቼክ ታደርጋላችሁ ማለት ነው። በዚህ መንገድ መቆጣጠር ትችላላችሁ ማለት ነው። ሶ ሌላኛው ደግሞ ምንድን ነው ዳታ ሴቨር የምትላለች የእናንተ ሌላ ነው። ለምሳሌ እኔ ጋ ዳታ ሴቨር የምትለዋን እሷን ኦን አደርጋለሁ። እዚች ጋ እንደምታዩት ስለዚህ ይህንን በዚህ መንገድ ኦን አርዬ እዚህ ጋር እንደምታዩት ቺ ኦን ነች፣ ኦፍ ነው የምትሆነው። ስለዚህ ቺን ኦን አረጋለሁ ማለት ነው። እዚህ ጋር አሁን ላይ እንደምታዩት የለችም ምልክቷ። እዚች ጋር እንደዚህ አርጋ ትመጣለች ማለት ነው። እንግዲህ የእንዳንዱ ስልክ ይለያያል ብያቸዋለሁ። አሁን ህዋዌ ነው ለምሳሌ። ይሄ ግን ሌላ ህዋዌ አሉ። ይሄ አፕዴት የሆነ ማለት ራሙን ከፍተኛ የሆነ አሁን ለምሳሌ ነው ያስኩት ማለት ነው። ግን ዝቅተኛ የሆኑ አሉ። እነሱ ላይም አሁን እነሱ እንዴት እንደማሳየሽ አላውቅም፣ ግን የተለያየ ነው ሲስተሙ። ዳታ ሴቨር የሚለውን ለማምጣት ይለያያል። ስለዚህ እንፈልጋችሁ እንደዚህ ማስተካከል ትችላላችሁ ማለት ነው። በዚህ መንገድ ማስተካከል ትችላላችሁ ማለት ነው። በዚሁ አጋጣሚ ለዚህ ዩቲዩብ ቻናል ለመጀመሪያ ጊዜ ያያችሁ ሰዎች ያላችሁ ሳብስክራይብ በማድረግ እንድታበረታቱኝ ጠይቃችኋለሁ። ሳብስክራይብ ያላደርጋችሁ ማለት ነው፣ ሳብስክራይብ ያደርጋችሁ አመሰግናለሁ። ስለዚህ በዚህ መንገድ ስልካችንን መቆጣጠር እንችላለን ማለት ነው። ብራችን ቶሎ ቶሎ እንዳይቆርጥብን ማድረግ ቻል ማለት ነው፣ እንደዚህ ካደረግነው ማለት ነው። በሌላ ፕሮግራም እስከምንገናኝ መልካሙን ጊዜ እመኝላችኋለሁ። ቻው ቻው። አመሰግናለሁ።